سلام ጤና ስጥልኝ ውድ የዩቲዩብ ቤተሰቦች እንዴት ናችሁ ደህና ናችሁ ወይ እንግዲህ 2020 ከገባ ይሄ ቪዲዮ የመጀመሪያዬ ነው ዛሬ ይዤላችሁ የመጣሁት ለኔ በጣም የተስማማኝ ጸጉሬ በሚነቃቀል ሰዓት ሁሉ ጊዜ የምጠቀመው ኮንዲሽነር ነው በርግጥ እዛ ስጠቀመው ዛሬ የመጀመሪያ አይደለም በመሃል ልክ ጸጉሬ መነቃቀል ሲጀምር ሁሉ ጊዜ ትዝ ይለኝና ያስታውስኩኝ የምጠቀመው ኮንዲሽነር ነውና እስኪ ለእናንተም ከተጠቀማችሁ ብዬ ነው ዛሬ ወደ እናንተ ያመጣሁት አሁን ወደ ቪዲዮ ሄዳለሁ ይሄ በመስሉ ላይ የምታዩት ኦሊቭ ኦይል ኮንዲሽነር በሚገርማችሁ ሁኔታ ለኔ በጣም ነው የጠቀመኝ አሁን በቅርብ ጊዜ ከዴላ ስቴት ሙቭ አድርገን መተን ነበርና በማላውቀው ሁኔታ ጸጉሬ በጣም መነቃቀል ጀመረ እንደውም ጸጉሬን በደንብ ጥቅባቶች እየቀላቀልኩኝ እየተቀባሁኝ ቆንጆ ሆኖልኝ ነበርና ግን ወደዚህ ስንመጣ አየሩ ይሆናል ውሃው ይሆናል አላወኩኝ ብቻ በጣም ጸጉሬ መነቃቀል ጀመረና መግቢያው ላይ እንደነገርኳችሁ ሁሉ ጊዜ ጸጉሬ ሲነቃቀልብኝ ሲደርቅብኝ ይሄን ኮንዲሽነር እጠቀማለሁ ልክ ዴይ 1 በቃ የመጀመሪያ ቀን ስጠቀመው ነው መነቃቀሉን የሚያቆመውና ከዛ ገዝቼ በቃ ስጠቀመው ወዲያው ይቆማል እንደገና ረሳውና ሌላ ደሞ ቀይራለሁ ሌላ ኮንዲሽነር እጠቀማለሁ እንደገና ጸጉሬ የተጎዳ ሲመስለኝ ደሞ ተመልሼ እገዛዋለሁኝና ስለዚህ ለእናንተም ላካፍላችሁ አሰብኩኝ ዛሬ ይሄ ኮንዲሽነር ሲጀመር አፍሪካን አሜሪካን ተብሎ የተሰራ ኮንዲሽነር ነው ብዙ ጊዜ የነጮችን ለነጮች ተብሎ የሚሰራ ኮንዲሽነር የጸጉራችን ታይፕ አይነት ያልሆነ ኮንዲሽነሮች ስንጠቀም አይስማማንምና ለኛ ጸጉር ተብሎ የሚሰራ ኮንዲሽነር መጠቀምም በጣም ጥሩ ነው እሱን ማየቱ ምክንያቱም በደንብ ሞይስቸራይዝ የሚያደርግ ጸጉራችን ደረቅ ስለሚሆን ለስለስ የሚያደርግ ኮንዲሽነር ነው የሚሆነው ሌላው ደግሞ ሻምፖና ኮንዲሽነር ስንጠቀም አንድ አይነት ለረጅም ጊዜ መጠቀም ጥሩ እንዳልሆነ ከህክምና ባለሙያ ወይም ከደርማቶሎጂስት ሰምቻለሁኝና መቀያየር ሻምፖና ኮንዲሽነሮችን በተወሰነ ጊዜ ፕሮዳክቶችን መቀያየር ለጸጉራችንም በጣም ቆንጆ ነው እኔ ይሄንን ኮንዲሽነር ስጠቀም የመጀመሪያ ቀን ነው ለውጡን የማየው ልክ የተጠቀምኩኝ ቀን ልክ ጸጉሬን ሳበጥረው ምንም አይነት ጸጉር አይነቀልም የእውነቴን ነው የምላችሁ ሞክሩትና አይውት ጸጉራችሁ ከተነቀለ የመጀመሪያ ቀን አልተስማማችሁም ማለት ነው እንግዲህ ለኔ ተስማማኝ ደግሞ ለሌላው ሰው ሁሉ ይስማማል ማለት አይደለም ለኔ ግን በጣም ተስማምቶኛል እና ሞክሩት በዚህ ኮንዲሽነር ውስጥም ብዙ አይነት ቀባቶች ስላሉ በደንብ ነው ጸጉሩን ሞይስቸራይዝ የሚያደርግና ለዛ ነው የተስማማኝ ከዛ በመቀጠል ደግሞ ከቪዲዮ ላይ እንደምታዩት የሮዝመሪ ኦይል ከአሁን በፊት የሰራሁት ነበረ ለእናንተ ለማስታወስ ያህል ቀንጨብጨብ አድርጌ አስገብቻለሁኝ ሙሉን ማየት ከፈልጋችሁ ሊንኩን ከስራ አስገባላችኋለሁ እንዴት እንደሚሰራ ገብታችሁ ማየት ትችላላችሁ ጸጉሬን በዚህ ኮንዲሽነር ከታጠብኩኝ በኋላ እንደገና ትሪት ማድረገው ሃት ኦይል ትሪትመንት የሮዝመሪ ኦይል ሃት ኦይል ትሪትመንት ሰርቼ ትሪት አድርገዋለሁ እና እንደገና የሮዝመሪ ሃት ኦይል ትሪትመንትም እንዴት እንደሚሰራ ካሁን በፊት የሰራሁት ቪዲዮ ስላለ የሱንም ሊንክ ከስራ አስገባላችኋለሁ እንዴት አድርገን ከሮዝመሪ ኦይል ሃት ኦይል ትሪትመንት ሰርተን ጸጉራችንን ከታጠብን በኋላ ከመታጠባችን በፊትም ትሪት እንደምናደርገው የሰራሁት ቪዲዮ ስላለ የሱን ሊንክ ከስራ አስገባላችኋለሁ በቃ ለዛሬ አመጣሁላችሁ ይሄንን ኮንዲሽነር ላሳያችሁ ነው ለኔ በጣም ስለተስማማኝ እናንተም እንድትሞክሩት ለማበረታታት ነው ይሄንን ቪዲዮ የሰራሁት ኮንዲሽነሩን ማግኘት ለምትፈልጉ እስኪ አማዞን ላይ ፈላልጌ ለመለጠፍ ሞክራለሁ ሊንኩን ከስራ አስቀምጥላችኋለሁ እንደገና ፎቶውን ከፈለጋችሁ ደግሞ ኮሚኒቲ ፔጅ ላይ አስቀምጥላችኋለሁኝ እንግዲህ በሌላ በአዲስ ቪዲዮ ደግሞ ወደ እናንተ ተመልሼ እስከመጣ ድረስ ለዛሬ ያለኝ ይሄ ነው መልካም ቀን